ሸገር ሸገር አዲስ አበባ ሸገር የከተማ ግርማ ሞገስሽን የንጉሥሽን ቤት አፈረሰ። ንጉሥ የሚለውን ቀይሮ አንድነት ፓርክ አለ። ያን የጀመረ የአዲስ አበባ መከራ። አይ አዲስ አበባ ስምሽ ሆኖ የአበባ በአባቶችሽ የተጠራው ሊያሳንስሽ ሊያኮስስሽ ፊንፊኔ ብሎ ቀየረ። ሊቀጥፍሽ ሊቆርጥሽ ያ ድንቅ ስምሽ አበባ። አይ አዲስ አበባ ውጭሽ ተብለጭልጮ አምሮ ለዩልኝ በሰው አልባ ተገትሮ። አይ አዲስ አበባ መከራሽን ስቃይሽን የሚሰማ ጠፍቶ በእስረኞች ማዕበል ተሞልቶ ሕዝቦችሽ ተፈናቀሉ ተጣሉ እንደ እንተፈቱ። አይ አዲስ አበባ እናቶች ወጡ በጎዳና መኖር አቅቷቸው ለልመና ተዘረጋ ያደግ ቅን እጃቸው። ነጭ ለብሰው አደባባይ ወጥተው ቸገረኝ እንዳይሉ አፍራ። አይ አዲስ አበባ ትላንት የመጣው ወያኔ ሲዘማመንብሽ መሬትሽን ወርሶ ሲቀራመጡሽ ሕዝቦችሽን በፍርሃት ሲያርድ ሲያኮላሽ። አይ አዲስ አበባ አሁን ደግሞ መጣ ረመጤ ሳታች ሰው መሬትን እንስሳን ያገኘውን የሚፈጅ ሸም የሌለው ነውር ጌጡ ነውር ልብሱ። እናቶች አባወራ ተሰቃዩ አለቀሱ። ቀያቸው ፈረሰ ሕፃናት ተጣሉ ሆነው እንዳይነሱ። አይ አዲስ አበባ ባለቤት አልባ የመከራ የግፍ ከተማ ሕዝቦችሽ መኖሪያ ሲሆን አውዱ ተራቡ ተሰደዱ ተጠሙ ተገረፉ በፋራ በገገማ። አይ አዲስ አበባ የነዛ የአራዶች መኖሪያ ሀገር የአፋራ ከበሻሻ መጥቶ በአራዶች መሃል ሲፎግር ያቺ ሁለት ግራ እግሯ አዳነች አቤቤ ስትል እምጤር እምጤር። ምን ነው አራዶች እነ ድንጋይ ቋሱ ተሰወረብን እንዴ የእርድናው ምስጢር። በአራዶች ከተማ ፋራ እምቡር እምቡር ሲል አንተው አሰልጥነው አንተነን ሲገድል የካርታን ጨዋታ አንተ አሳይተው አንተነን ሸውዶ አንተነን ሲጥል። ምን ነው የሸገር ልጅ እነ ልበ ሙሉ በዚህስ መጠን መውደድ መጠቅለል። አዲስ አበባ ምን ነው ያራዳ ልጅ አንድም ሁለትም ሶስትም ጊዜ ሞት ክሳል። ተነስ አባቶችን ሱሪ ታጠቅ ክንድና ነሳ። ጀግኖች አባቶች የሰጡን ውለታ አትርሳ። አዲስ አበባ የአንበሶች መኖሪያ ስትሆን የጅቦች ማደሪያ። አይ አዲስ አበባ ኧረ ተነስ የሸገር ልጅ ፍርሃትን አትፍራ። ሁነ ተፈጥረሽ ዓመት ላትኖረው የጀግና ሞት ሞት በረሃብ ከምትሞተው ታጠቅ ትደራጅ። ለጅቦቹ ጊዜ አትስጠው። ፍርሃት ካኮሰሰ ካደርክ ለሆድህ ዝም ካልክ ያፋራ ፊት ላይ ሲጸዳዳብህ እንግዲህ ረሃቡን ይራብህ መፈናቀልም ያፈናቅልህ። የጅቦቹ ግብር ከተመቸ እንግዲህ ምን ላልክ ምን ላልክ ምን ላልክ። አዲስ አበባ አሁን ንጉሥ በባዶ እግሩ የሚሄድባት ባሪያው በበቅሎ የተቀመጠባት ቅሉ ድንጋይ የሚሰብርባት አላዋቂ አሳዳሪ የሚናኝባት ገረድ የነገሰባት ባሪያ የነገሰባት አዲስ አበባ ወደ ውስጥ በገቡ ቁጥር ብዙ መከራ ግፍ ያለባት። አንተ የአዲስ አበባ ሰው ይህ ከተመቸ ባርነት ክንድ ከዛለል አንድነት ምግብ ብቻ ከሆነ ያንተ ሕይወት አንድ ቀን ትጠይቃለህ ለዚህ ሁሉ ጥፋት። አይ አዲስ አበባ ቤት ሲፈርስ ዝም፣ ወጣቶቹ በጠራራ ፀሐይ ሲያሰፍ ዝም፣ ሲገድል ዝም፣ ከተማውን ሲወስድ ዝም፣ ከዚህ መለስ የኔ ከተማ ነው ሲል ዝም፣ አዲስ አበባ ብሎ ስም ፊንፊኔ ብሎ ሲጠራ ዝም። አይ አዲስ አበባ ድምፅ በሌለው መሳሪያ ስትወድ ባለቤት አልባ ተበርባሪ አልባ አሳዝንሽኝ ልጥ ሸገር የሚልክ ሀገር ሸገር የብሎች ሀገር ሸገር የአራዶች ሀገር ሸገር የቆንጃጅት ሀገር። ምን ነው ዝም አላችሁ? አገራል በማስትቀር አይ አዲስ አዲስ አይ አዲስ የግፍ ከተማ የመከራ ከተማ አይ አዲስ አበባ አዲስ አበባ አዲስ አበባ